አካብዳለሁ እጠነቀቃለሁ እኔ አካብዳለሁ እኔ አካብዳለሁ እኔ አካብዳለሁ እጅግ በጣም አካብዳለሁ የማካብደው ግን ህብረተሰቤንና ቤተሰቦቼን ለመጠበቅ ስል ነው ብትችሉ እናንተም አካብዱ እንዴት ናችሁ ስሜ ዳንኤል ጌታቸው ይባላል እኔ አካብዳለሁ የማካብደውም ለህዝቤ ነው የማካብደውም ለወገኔ ነው ሁላችንም ከጤና ጥበቃ የሚሰጠው መመሪያ ተግባራዊ በማድረግ ራሳችንን ህዝባችንን ቤተሰቦቻችንን ከኮሮና ቫይረስ እንጠብቅ የዛሬ መልእክታችን ነው ጤና ይስጥልን የሙዚቃ ቀናባሪ ከሙዙ ካሳ ነኝ እጠነቀቃለሁ የምጠነቀቀውም እንደራሴም ለወገኔም ስለሆነ ስለዚህ ሁላችንም ከጤና ጥበቃ ሚኒስቴር የሚነገረን መልእክት በትክክል እንፈጽም አካብዳለሁ ርቀቴንም እንጠብቃለሁ ከእጅ ንክኪም እታቀባለሁ ማካበዴ ቤተሰቤም ወገኔን ሀገሬን የሚጠቅም ከሆነ አካብዳለሁ ሰላሙን ያብዛላችሁ ሰላም ሰላም እዮብ ዳይት ነኝ እኔ አካብዳለሁ እማካብደውም ለወገኔ ነው ራስዎንና ቤተሰቡን ከኮሮና ቫይረስ ጠብቁ ውድ ሀገሬ ልጆች የፊልም ባለሙያ ማሉላ ባልቻባላል አለማችንን ብሎ ሀገራችንን ያስጨነቃት ያለው የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝን ለመከላከል እኔ አካብዳለሁ ማካበድ ብቻ ሳይሆን እጅግ በጣም አካብዳለሁ እማካብደው ስለምወድሽ ስለዚህ እናንተም ቢቻላችሁ ከኔ በይበልጥ እጅግ በጣም ማካበድ አለባችሁ ስለምወዳችሁ እኔ አካብጃለሁ እጠነቀቃለሁ ወገኔን ጠብቃለሁ አመሰግናለሁ ከኮሮና ቫይረስ ራሳችንን እንጠብቅ